እግዚአብሔር አምላካችንን እናመሰግናለን። ቅድም ክፍል ደግሜ ያነባዋለሁ። መዝሙር 119 59 እና 60 ላይ ያለውን ክፍል ስለ መንገዶች አሰብሁ እግሬንም ወደ ምስክሮች መለሰው ትዛዝን ለመጠበቅ ጨከንኩ አልዘገየሁምም ይላል። እና በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው በመጀመሪያ አሰብኩ ይላል። አሰብኩ ምንን አሰብኩ? መንገዶችን አሰብኳቸው። የእግዚአብሔር መንገዶች ምን አይነት መንገዶች ናቸው? አያችሁ፣ ይሄ ትልቅ ነገር ነው። እግዚአብሔር አምላክ በነብዩ በሕዝቅኤል በኩል ህዝቡን አንድ ጥያቄ ጠየቀ። ለነብዩ እንዲህ አለ፣ የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። በእውኑ የኔ መንገድ የቀናች አይደለችምን ብሎ እግዚአብሔር ይጠይቃል። መልሶ ይልቁንም የእናንተ መንገድ ያልቀናች አይደለችምን ብሎ ይናገራቸዋል። እና አንዳንድ ጊዜ የእግዚአብሔርን መንገድ ካልመረመር ነው እንዲሁ ገለብ ገለብ አድርገን ላይ ላዩን አድርገን ወይ ደግሞ ደበል አድርቀን ካየ ነው የእግዚአብሔርን መንገድ ካለመረዳት የጌታ መንገድ የቀናች አይደለችም። ምናልባት ልባችን ውስጥ እንዲህ አይነት ድምፅ ሊመጣ ይችላል። ሰዎች በእርግጥ ሲሉም ሰምቼ አውቃለሁ፣ እግዚአብሔርን አኩርፌያለሁ የሚሉ ሰዎች፣ ከዚህ በኋላ አልጸልይም የሚሉ ሰዎች፣ እግዚአብሔር ለእኔ መልካም አይደለም ያሉ ሰዎች። እኔ በጆሮ የሰማኋቸው ሰዎች ነው የምላችሁ። በተለያየ ጊዜ ሩ ሀገር ቤት የሰማሁት፣ እዚህም ሀገር መጥቼ የሰማሁት። የእነዚህ ወገኖች ትልቁ ችግር የጌታን መንገድ አስበው አለመረዳታቸው ነው። የእግዚአብሔርን ዓላማ አስበው አለመረዳታቸው ነው። በእኔ ላይ ያለው ዓላማው በእኔ ላይ ያለው የእግዚአብሔር ዓላማው ፍቅር ነው ማለት ያልቻሉት፣ በእኔ ላይ ያለው ዓላማ እኔን ማሳደድ ነው፣ በእኔ ላይ ያለው ዓላማ መንገድ ከፊቴ የወጣ መዝጋት ወይ መቃወም ነው እንዲሉ ያስማላቸው የጌታን መንገድ አስበው አለመረዳታቸው ነው። የእግዚአብሔር ቃል ግን እዚህ ጋር ምን ይላል? በመጀመሪያ ስለ መንገዶችህ አሰብኩኝ። ምን ይመስላል የእግዚአብሔር መንገድ? አሁን እያሰብን የእግዚአብሔርን ቃል እንስማ። ጌታ በእያንዳንዳችን ህይወት ያለው በእያንዳንዳችን ህይወት ያሰመረልን መንገድ ምን ይመስላል? አንዳንዶቹ ደስ የማያሰኙ ይመስላሉ። አንዳንዶቹ ዋጋ ያስከፈሉን ይሆናሉ። አንዳንዶቹ ያስለቀሱን ይሆናሉ። አንዳንዶቹ መንገድ የጠበበብን ሊሆን ይችላል። እግዚአብሔር ቃል እንደሚናገር በጠላቶች እጅ ዘጋሃቸው ይላል እና የተዘጋብን ይመስላል። ግን የእግዚአብሔር መንገድ መልካም ነው ሁልጊዜ። ምክንያቱም መጽሐፍ ቅዱስ ሲናገር ከዚህ በፊትም ተምረናል፣ እግዚአብሔር መልካም ነው ይላል። ለምንድን ነው እግዚአብሔር መልካም ነው? አሁን አንድ ሰው የእግዚአብሔር መልካምነት የተረዳ እግዚአብሔር መልካም ነው ብትሉት ድሮስ ነው የሚላችሁ። ምን አዲስ ነገር አለ? ምን አዲስ ነገር ነገርከኝ ይላል። ነገር ግን የእግዚአብሔርን መንገድ እንደሚገባ አስባ ላልተረዳች ነፍስ እግዚአብሔር መልካም ነው ብትሏት ትደነግጣለች፣ ወይ ለእኔ አይደለም ልትል ትችላለች። ነገር ግን እግዚአብሔር አምላክ አለች። አንዳንድ ጊዜ የምናልፍባቸው መንገዶች ደስ ባያሰኙም እንኳን ጌታ መልካም ነው። የእግዚአብሔር ሰው ዳዊት እንዳለ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን እንኳን ጠበኳል፣ አላመለጥኳቸው፣ አንዳንድ መንገድ እየመረጥኩ አልሄድኩም። የእግዚአብሔር መንገድ ነው በተባልኩት መንገድ ሁሉ ቢሻክርም ሄጀበታለሁ፣ ቢያደናቅፍም ሄጀበታለሁ፣ ወደ ሸለቆም ቢወስደኝ ሄጀበታለሁ፣ በጠላት መንገድ የዘጋኝም ቢመስል ሄጀበታል። አያችሁ፣ የእግዚአብሔር መንገድ ምንም ቅርብ ቢሆን እግዚአብሔር ሊበራቸው አስቀድሞ በተገባው የሶስት ቀን መንገድ ካለዛም ቢበዛ የሶስት ወር መንገድ አልመራቸው። ህዝቡን በኤርትራ መንገድ ባለው መንገድ በኤርትራ ባህር ባለው መንገድ መራቸው ይላል። እግዚአብሔር ነው የመራቸው። መራቸው የሚለው እግዚአብሔር ነው። ከዛ በኋላ በጠላት እጅ ዘጋቸው። ከፊት የኤርትራን ባህር ከኋላ የፈርዖንን ሰራዊት አድርጎ እግዚአብሔር ዘጋቸው። የእግዚአብሔር መንገድ እንደዚህ ይሆናል። አንዳንድ ጊዜ ግን በፈርዖን ላይ ክብር ያገኝ ዘንድ የአስጨናቂያችንን ዘንግ ይሰብር ዘንድ መጽሐፍ ቅዱስ እኮ ሲናገር ጠላትን ከፊት አውጥቶ አጥፋው ይላል ይላል። ምን ማለት ነው? ጠላትን ሰብስቦ። ጠላት ከተሰበሰበ በቀላሉ ይጠፋል፣ በአንድ ቦምብ ይጠፋል እንደማለት። የተበታተነን ጠላት በአንድ ቦምብ አጥሉትም፣ ብዙ ቦምብ ሊጨርስ ይችላል። ጠላትህን ሰብስቦ ማለቱ ነው፣ ከፊትህ አውጥቶ። ስለዚህ ፈርዖንን ሰበሰበ። ስለ ዲቦራ በተቀኘችው ከባርቅ በተቀኘችው ቅኔ ሲናገር እነ ሲሳራን ወደ ቂሶን ወንዝ ሳባቸው ይላል። አቹ ሳባቸው። እግዚአብሔር አንዳንድ ጊዜ ይስባል። ሲስብ ወደ እኛ ሲስብ እኛ ሊያስጨንቀን ይመስላል። አሁን እንደምትሰሙት የእግዚአብሔር ቃል በህይወታችሁ ነገሩ ሲመጣና ስናልፈው አይቀልም። ምክንያቱም ስናልፈው ተነግሮን አይደለም የምናልፈው።
የምንሰማው ድምጽ ይልቁንም የጠላት ድምጽ ሊሆን ይችላል። ሁኔታው የሚናገረው ሊሆን ይችላል። የተዘጋን ሊመስለን ይችላል። ኃጢአትንም ቆጥር እንችላለን። ስለየትኛው ኃጢአት ይሁን፣ ስለየትኛው የቤተሰብ ኃጢአት ይሁን፣ ስለየትኛው እርም ይሁን ብለን ልንል እንችላለን። የተዘጋን ሲመስለን ጻፍ ቅዱስ ግን ሲናገር ጠላትን ከፊት አውጥቶ አሳይቶ ምን ይላል? አጥፋው ይላል። አጭ እንድናጠፋው ጸጋን ሰጥቶ ጉልበትን ሰጥቶ ማምለጥ ቆን የተገባን ማምለጫን በር ከፍቶ እግዚአብሔር አምላክ ህዝቡ ይታደጋል። ሁልጊዜ እግዚአብሔር መንገድ ድንቅ ነች። አንድ ጊዜ እኮ ዳዊትን እግዚአብሔር እዚህ ሰዎች አይደሉ አሳልፈው ይሰጡኛልን ወይ ሲለው ህዝብትም ይሄን ቃል ተመረናን አወይ ሰጥዋል አሉ። እግዚአብሔር እንደሰው እኮ ነው የመለሰው። እንደ እግዚአብሔር አይመስልም ነገሩ። ሰው ነው መመለስ ያለበት። ማስጣል የማይችል ሰው እመክታለው ማይችልስ ምሎ ማለት የማይችል ሰው ጉልበቱ ውስር የሆነ ከሳውል ሰራዊት ጉልበቱ ያነሰ ከመሰለ አዋስ አልፎ ይስጥልዋል ይሰጥዋል። እኔም ላስጥላልች ግን ከሳኦል አይደለም የዓለም ሁሉ ሰራዊት ቢሰበሰብ በእግዚአብሔር አይን በአምላካችን ታላቅነታን ኢመንት ነው። ለውድድርም አይቀርብም። አምላካችን እግዚአብሔር ታላቅ ነው። ግን አዎ አሳልፈው ይሰጣል ሲል እግዚአብሔር አምላክ ከዛ እልፍ እንዲል ነው። ሰልፍን ሲያስተምረው ነው። ማምለጥንም ሲያስተምረው ነው። ጻፍ ቅዱስ እኮ ወጥመድ ተሰበረ ይልና ቀጥሎ ምን አለ ይላል? ዘና አለን አይልም እኛም አመለጥን ይላል። ጌታ ሰብሮ ሲያስመልጥ እያሸሸን አይደለም። ቶሎ በል ሳይደርስብህ በሚል መንፈስ አይደለም። ግን አንዳንድ ጊዜ እግዚአብሔር አምላክ ማምለጥም ሊያስተምረን ይወዳልና። ስለዚህ የእግዚአብሔርን መንገድ ማሰብ ትልቅ ነገር ነው። መንገድና ልብን ነው የምንመለከተው። በእግዚአብሔር መንገድ የታሰረ ልብ፣ በእግዚአብሔር መንገድ ላይ የቆመ ልብ፣ የእግዚአብሔር መንገድ በመሰረቱ አስቦ መረዳት የቻለ ልብ፣ ልቡን በመንገዱ ላይ ያደረገ ልብ ነው። ብዙ መንገድ አለ። እኔና እናንተ ግን ልንሄድበት የተገባው አንድ መንገድ ብቻ ነው። እርሱም የእግዚአብሔር መንገድ የእግዚአብሔር መንገድ። ስለዚህ ነው የእግዚአብሔር ቃል ስለ መንገዶች አሰብሁ ከዚያ በኋላ እግሬንም ወደ ምስክሮች መለሱ። ምን ይያለ ነው? በእግዚአብሔር መንገድ ላይ የእግዚአብሔር ምስክሮች አሉ። እግሬንም ወደ አንተ መንገድ ምስክሮች ወዳሉበት መለሱ። ግን ስመልስ ቀላል አይደለም፣ ቻሌንጅ አለ። ቀደም እንዳልኳችሁ ጌታ ባሰመረልን መንገድ መሄድ ዋጋ ያስከፍላል። እግዚአብሔር ያድነኛል ብሎ መሄድ ይስሐቅ ሲድራቅ አብደናጎም እሳት ውስጥ እንዲገቡ ነው። በእነሱ ፊት ያሰመረው መንገድ እግዚአብሔር ወደ እሳት የሚከት መንገድ ነው። ወደ ግራና ወደ ቀኝ እንዲያመልጡ አይደለም። ግን ስለ ከንፈሮቹ ቃል ጭንቅ የሆኑ መንገድን ጠበቁ። አስበዋል፣ ስለ መንገዱ እነዚህ ሰዎች አሰላስለዋል። መንገዲቱ አንድ ነች፣ እርሱም እግዚአብሔር ልዑልን አምላክን ብቻ ማምለክ፣ የእግዚአብሔር ምስክር ወዳለበት መንገድ መሄድ። አሁን በዛን ሰዓት የጌታ ምስክር ያለበት መንገድ አንድ ነው፣ እሱም እሳት ውስጥ መግባት። ከዛ መውጣት ከሆነ ለናቡከደነጾር ምስልና መስገድና አማልክቱን ማምለክ ነው። ሌላ መንገድ የለም። ሁለት መንገድ ነው የቀረበው። ስለዚህ የእግዚአብሔር መንገድ ምስክሩ ያለበት መንገድ እሳት ውስጥ መግባት ነው። ዋጋ ቢያስከፍልም እግሮቻቸውን ወደ ምስክሩ መንገድ መለሱ። ስለዚህ እግዚአብሔር ቃል ቀጥሎ እንደዚህ ቁጥር 60 ላይ ትዛዝህን ለመጠበቅ ጨከንኩ አልዘገየሁምም ይላል። ትዛዝህን ለመጠበቅ ጨከንኩ አልዘገየሁምም። ወደ መንገድህ ለመግባት ጨከንኩ አልዘገየሁምም። ወገኖቼ በቃ የኮምፎርት ዞን እየሆነልን እየተመቸን ለመኖር ካሰብን የእግዚአብሔር መንገድ እንደዛ አይደለችም። በእርግጥ የእግዚአብሔር መንገድ ሐሳቡ ለእናንተ መፈጽማትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም እንዳለ ጌታ፣ ፍጻሜው ያለው ተስፋ ያለው የሚመች መንገድ ነው። በእርግጥም ኮምፎርታብል የሆነ ነገር ነው። ግን እዛ እስክንገባ የምንሄድበት መንገድ አይመችም። ሁልጊዜም እያልኩ አይደለም፣ ይመቻል ብለን ካሰብን የማይመቸው መንገድ ጋር ፊታችንን እናዞራለን። ምሳሌ ይስሐቅ ሲድራቅ አብደናጎም እንደዛ ቢያስቡ ኖሮ አያያዙን አይተው ከእሳት የማይመለጥ መሆኑን ሲረዱ ሀሳብ ይቀይሩ ነበር። ዳንኤልም ቢሆን ንጉሱን ይለምን ነበር፣ የሆነ ነገር ያደርግ ነበር። ግን ንጉሱንም አልተለማመጠም። ምክንያቱም የተከሰሰው በአምላኩ ሕግ ነው። ዋሽቶም ሊክድ አልፈለገም። ምናልባት እኮ ዳንኤል ከንጉሱ ጋር ማጆሪቲ ነው። ዳንኤል ቢክር ንጉስ ያግዘዋል።
አይቹ ዳንኤል ግን አምኗል በቀን 3 ጊዜ ወደ ኢየሩሳሌም መጸለዩ ትይዩ ያረገ መስኮቱን እየከፈተ መጸለዩ ስለዚህ ምን ይላል እግዚአብሔር ቃል የሚለው ትዛዝህን ለመጠበቅ ጨከን አልዘገየውም ጊዜም አልወሰድኩ ግራና ቀኝ ማየት አልፈለኩ ለካውሪያ ጳውሎስ እንዳል ከስጋና ከደምም ጋር አልተማከርኩም ከነፍስ ታዋሪያት ወደ ነበሩትም አልተመለስኩና አልጠየቁም ከናቴ ማጸን ጀምሮ የለየኝ እርሱ ጌታ የጠራኝ በኔ ሁኔታ ውስጥ ራሱ ሊገልጥ በወደደ ጊዜ በቀጥታ ወደ አርባ ገሬ ነው በቀጥታ ወደ ተጠራውበት መጠራት ሄድኩኝ ኤክስፒሪየንስ አልጠየቁ ከኔ ልቅ ልምድ አላችሁ በምን በምን መንገር ነው የሚከደው አላልኩ ምክርም አልጠየቁ ዋጋም ቢያስከፍል ያልተማረ ሰው በመሄዱ የሚከፈል ዋጋም ቢሎ ስለተቀበለው ትዛዝ ጨከነ አልዘገየም እግዚአብሔር አምላካችንን እናመሰግናለን ግኖች ምን ያህል ልባችን በጌታ መንገድ ላይ ጨክኗል አንዳንድ ጊዜ የምንጨክነው ግራቀኙ ሲዘጋብን አንዳንድ ጊዜ የምንጨክነው ውጊያ ስለመጣ ሊሆን ይችላል መከራ ስለመጣ ሊሆን ይችላል ልባችንን ከእግዚአብሔር ጋራ የምናስጨክነው ነገር ግን መጽሐፍ ቅዱስ የሚናገረው በጊዜው ያለ ጊዜው ጽና ቃሉ አንድ ነው እሱ ጽና ኮንዲሽኑ ግን በጊዜውም ይሁን ያለ ጊዜውም ይሁን አያችሁ በሚመች ጊዜም በማይመች ጊዜም ደስ በሚያሰኝ ጊዜ ደስ በማያሰኝ ጊዜም እግዚአብሔር ያዳነ በመሰለ ጊዜም ያላዳነ በመሰለም ጊዜ ወጭም ጌታ የማያድንበት ጊዜ የለም ጌታ ህዝቡን የሚተውበት ጊዜ የለም ግን የሚመስል ጊዜ ስለአለ ነው ህዝቡን በጦር ዘጋቸው አያችሁ እግዚአብሔር እዚህ ተሸንፎ ያቀ ግን ዘግቷቸው ያቀ በጦር ውስጥ የተመረጡት የእስራኤል አላፋት እግዚአብሔር በጦር ውስጥ ዘግቷቸው ያቀ እና በመክንያት አንዳንድ ጊዜ ልባችንን በጌታ መንገድ ላይ ልናረግ ይችላል በመክንያት አንዳንድ ጊዜ ልባችን ወደ መስክሩ ልመልስ እንችላል ምክንያት ሊመልሰን ይችላል ጥሩ ነው ምክንያት ከመለሰንም ጥሩ ነው ዋናው መመለሳችን ነው ነገር ግን ብዙ ጊዜ የሚሆነው ምንድነው መሰላችሁ በመክንያት ተመልሰን ስር ስለማንሰድድ ያ የተመለስንበት ወደ ጌታ ፍታችን የመለስንበት ነገር እልፍ ሲል ሰው ወደ ቀደመው ነገር ይመለሳል ስራ አጥቶ የእግዚአብሔርን ፊት የፈለገ ስራ ሲያገኝ ጌታን ይተዋል ትዳር ሲይዝ የጌታን ፊት የፈለገ ትዳር ሲይዝ ጌታን ይተዋል በኑሮ ችግርና በገንዘብ ጦት የእግዚአብሔርን ፊት ይፈልግ የነበረ በመንገዱ ሁሉ ይሄድ የነበረ መንገድ ሲሰፋለት በግራና በቀኝ እግዚአብሔር ሲባርከው ያን ከቅዛ ቅናቱ ይወጣና የጌታን መንገድ ይተዋል ይህ እንደዚህ ከሆነ ልባችንን ድሮም በመንገዱ ላይ ከጌታ ጋር አላቀናን ማለት ነው። እንኖ መመርመር ያለብን ወገኖቼ እንጂ በጌታ መንገድ ላይ ልባችንን ማቅናታችን ልባችንን ወደ መንገዱ መመለሳችን ስለ መንገዱ ማሰባችን ሁኔታዎች ገፍተውን አሳደውን አስፈራርተውን መሆኑ ኃጢአት አይደለም። በመሰረቱ ሰዎች ነን። ብዙ ጊዜ ሁኔታዎች ናቸው የሚያስጮሁ። የእስራኤል ልጆች እኮ የጮሁት ፈርዖን ስላስጨነቃቸው ነው። በዮሴፍ ዘመን እና ዮሴፍም አልፎ ዮሴፍን የማያቅ ፈርዖን እስከተነሳበት ዘመን ድረስ የእስራኤል ልጆች ጮሁ አያቁ ግልጽ ተመችቷቸዋል። ዮሴፍ እኮ ተናዟል ሲሞት። እግዚአብሔር አንድ ቀን ያስባችኋል። እግዚአብሔር ባሰባችሁ ጊዜ አጥንቶችን ከዚህ ምድር ይዛችሁ ውጡ። የተስፋ ቃል ለግሯቸዋል የእስራኤል ልጆች ግን ስለተስፋ ቃላቸው ጮሁ የሚል መጽሐፍ ቅዱስ ውስጥ የለም የጮሁት ሲጨነቁ ነው ቀንበር ሲበዛባቸው ነው ዮሴፍን የማያቅ ፈርዖን ተነስቶ ባሪያ የባሪያዎች ባሪያ ሲያደርጋቸው ያኔ ወደ ተስፋ ሰጫቸው ወደ እግዚአብሔር ወደ አምላካቸው ጮሁ እግዚአብሔርም ጮታቸውን ሰማ ይላል ይሄ ክፋት የለው ይሄ ብዙ ጊዜ ሰውኛ የሰው ባህሪ ነው ሰው ሲጨነቅ ወደ እግዚአብሔር ፊቱን መመለሱ ችግሩ ግን ወደ ጌታ ፊቱን ከመለሰ በኋላ እግዚአብሔር ፊቱን ሲመልስለትና ሲያድነው ከጌታ ጋር ልቡን ዓለም አስጨከኑ ነው ነህምያ 9 አንብቡት ሙሉ ስለዚህ ነው የተጻፈ አንተን ተውህ አንተም ለጠላቶቻቸው አሳልፈ ሰጣቸው በተጨነቁ ጊዜ ወደ አንተ ጮሁ አንተም ተለመንካቸው ደርሰህም አዳንካቸው ሰላም በሆኑላቸው በሆነላቸው ጊዜ እንደገና ረሱ ሌሎች አማልክትን ደግሞ አመለኩ አንተንም አስቆጡ አሁንም አሳልፈ ሰጠ እንዲህ አይነት ሳይክል ደጋግሞ ነህምያ ተናገረ ለምን እንዲህ አይነት ንስሐ ያስፈልገው ነበር እስራኤል ይሄ ሰውኛ ባህሪ ነው
ግን ነና እናንተ በመከራ በችግር በተለያየ ነገር ቆ ተገብተን ወደ ጌታ ጉያ ተሸጉጠን ቢሆን እግዚአብሔር ሲያድነን ልንወጣ አይገባ አጽዛው ነው መቅረት ያለብን ያስጣለን እግዚአብሔር ጋር ለምን ብትሉ በውጪ ችግር አለ ጌታ ማንንም አይተው ግሮች አን በዘመኔ የተረዳሁት ነገር በዘመናችን የተረዳነው ነገር የእግዚአብሔር መንፈስ ሁለተኛው የእግዚአብሔር ቃል ሁለተኛው አስረግጦ የሚነግረን ነገር እግዚአብሔር ህዝቡን አይተውም ህዝቡ ነው እግዚአብሔርን የሚተው ለዚህ ነው መክብብ ላይ እግዚአብሔር ቃል ሲናገር ቅጥር የሚያፈርስን እባብ ትነድፈዋለች ምን ነው የሚለው ወደ ጌታ ጉያ ከተሸጎጠ በኋላ አንድ ሰው እግዚአብሔር ያስጥለውና ይቀጥርለታል ጠላት ከውጭ ሆኖ ይጠብቃል አላጋራቹ ዲያብሎስ የሚውጣው ፈልጎ እንደሚያገሳ አንበሳ ዙሪያቹ ይዞራል ለምን ይዞራል ለምን ነው የሚዞረው ጠላት እንደማይጥስ ያውቃል ለምን ነው የሚዞረው ጠላት እግዚአብሔር አምላክ በር ከፍቶና በልግባ እንደማይለው ያውቃል አንድ ነገር ስለሚያቅ ነው አንድ ቀን ሰው ሲሰፋለት ሲዳላው ሲመቸው የእግዚአብሔር መኖር አስፈልገኝም አሁን ሰፋ ብዬ ዘና ብዬ ወጥቼ እንዲያና እንዲላርግ ሲል ራሱ ጌታ የቀጠረውን ቅጥር ከውስጥ ሰብሮ ስለሚወጣ ከውስጥ ከፍሎስ በነገራችን ላይ እግዚአብሔር አምላክ እኔና እናንተን የቀጠረበት ቅጥር መክፈቻው አንዳንድ በር አይታችኋል ከውጭ እንዲማባያ የለው ከውስጥ ነው ያለው ዝም ብሎ በራችሁ ጎተት ታርጋችሁ ቁልፍ ረስታችሁ ጎተት ታርጋችሁ ብትሄዱ ችግር ውስጥ ትገባላችሁ ይሄ እንደዚህ ማባያው በር ማያጀው ከውስጥ እንጂ ከውስጥ ባለቤት ነው ሊል ከውጭ ነው ሌባ የሚኖር ስለዚህ የውጭው ዝም ብሎ የቆመች ነገር ነች በቁልፍ ካልከፈታችሁ አትከፈት እንዲብታዞራት አትከፈቱ ቁልፉ መክፈት አለበት እኔና እናንተ ጌታ የቀጠረበት ቅጥር ለትክክል እንደዛ መክፈቻ ከውስጥ አለው ከውጭ ግን የለው ስለዚህ ከውስጥ ራሳችን ከፍተን ከወጣን ቅጥሩን ስንፈርሰው ቅጥሩን ስናፈርሰው ያኔ ባክነት ቆአለች ይላል ይሄም ይሆነው ጌታ ጋር ይሄድ ነው በምክንያት ለመዳን ብቻ ነው ያቺው መጽሐፍ ቅዱስ ሲናገርኮ ኢየሱስ ክርስቶስ እኔና ጌታ ስንቀበል ሲምፕሊ ጌታ ኢየሱስ ክርስቶስን እንደ ግላዳኝና ጌታ አድርገን ተቀበልሃሉ ይባላል ሰዎች እንደዛ እንላቸዋለን ስንጸልይላቸው ተቀበላሉ ሲሉን ሳስገቡ እንደ ግላዳኝና እንደ ግል ጌታ አድርገን ተቀበላሉ ብሎ እንዲናዘዙ ነው እናደርጋቸው ለምን ብትሉ አዳኝነቱ ማንንም አይጠላ አዳኝነቱ ጌትነቱን ተውት የራሳችሁ ጌታ ሆኖ አዳኝነት ብቻ ቢባል ዓለም ሁሉ ጌታን ያመልካል ዓለም ሁሉ ጌታን ማምለክ የተቸገረው የጌታን አዳኝነት ስለማይፈልግ አዳኝ ማይፈልግ የለም ሰው ሁሉ ማይፈልገው ጌታ ነው ለምን ሲሆን ሲሆን እሱ ጌታ በሌሎች ላይ እንደሆነ አለዛ የራሱ ጌታ ሆኖ እንዲቀር ስለሚፈልግ ነው ለዚህ ነው ኢየሱስ ክርስቶስን የግል አዳኝ ብቻ ሳይሆን የግል ጌታ ምናረገው ለዚህ ነው ኢየሱስ ክርስቶስን እንዲቀጥራን ብቻ ሳይሆን በቅጥሩ ውስጥ ሆነን ጌታ ሆይ እኔ ካንተ ጋራ በቃ እኖራለሁ እምኖረው አንተ ምታኖረኝ ኑሮ ልንል የሚገባው ካለበለዚያ ግን ምን አለ ችግር አለ አንድ ክፍል አመበላችሁ መዝሙር 78 ላይ ከቁጥር 34 እስከ 38 አነባዋለሁ በጣም ግን የምፈልገው ከ35 እስከ 37 እና ደግሞ የሶስተኛ በጣም የምፈልገው 37ኛው ቁጥር ነው በዚህ መሰረት ሶስት ጊዜ ነው ማነባው አንዴ ሙሉዋን አንዴ ግማሽዋን አንዴ አንዷን ምን ይላል በገደላቸው ጊዜ ወዲያው ፈለጉት ተመለሱ ወደ እግዚአብሔርም ገሰገሱ ይላል ተመለሱ ወደ እግዚአብሔርም ገሰገሱ ተመለሱ ወደ እግዚአብሔር በፊት ሄደ ተመለሱ ሚል ቃል ካለ ሸሽተው ነበር ትተው ነበር ሄደው ነበር ፈርተው ነበር ማለት ነው ወደ እግዚአብሔር ተመለሱ ይልና ወደ እግዚአብሔርም ገሰገሱ ረዳታቸው እግዚአብሔር መድኃኒታቸው ልዑል አምላክ እንደሆነ አሰቡ ይላል እኔ በጣም ነው የሚገርመኝ ይሄ ረዳታቸው እግዚአብሔር ለምን ሲመለሱ ጌታ ረዳቸው መድኃኒታቸው ልዑል አምላክ እንደሆነ አሰቡ ጌታ ረዳቸው ጌታ አዳናቸው ስለዚህ እግዚአብሔር ረዳት እግዚአብሔር መድኃኒት እንደሆነ አሰቡ ከየት ከገሰገሱበት ሲመለሱ ምክንያቱም እዛ ጋር መገደል ነበርና 37ኛው ቁጥር ምን ይላል በአፋቸው ብቻ ወደዱት በአንደበታቸውም ዋሹበት ልባቸውም ከርሱ ጋር አልቀናም በቃል ኪዳኑም አልተማመኑ እርሱ ግን ማሪ ነው አጥያታቸውን ይቅራላቸው አላጠፋቸውም ይላል እግዚአብሔር አምላካችንን እናመሰግናለን አሁን ባነበብኩት ክፍል ላይ መጡ ተመለሱ ቅድም ያልኳችሁ ነገር
ሁኔታዎች አሸሽተው ወደ ጌታ ጉያ ተሸጉተን እንኳን ቢሆን እሱ አጥያት አይደለም እሱ ችግር አይደለም ጌታ ሁሉ ጊዜ በሚመለሱ ደስ ይላል በሚመለስ እግዚአብሔር አምላክ ደስ ይላል ጌታ እኮ ስለጠፋው ልጅ ሲናገር ጌታ እኮ ስለዛች ብር ስለጠፋባት ሴት ሲናገር ጌታ ስለጠፋው አንድ በግ ሲናገር በሶስቱም ጋር ያያችሁት ነገር ባለቤቱ አባትየው የንብረት ባለቤት ረኛው የጠፋውን አንድ ሲያገኙት ካልጠፋው ከብዙ ይልቅ ደስ ተሰኙ ምክንያቱም የጠፋው ሲመለስ እግዚአብሔር ደስ እንደሚያሰኘው ምንም ነገር የለም ግን ከተመለሱ በኋላ እግዚአብሔር አዳኝና ረዳት መሆኑን ካሰቡ በኋላ መቆያ ጊዜያዊ ነው አድርገው እግዚአብሔር ላይ ተጠቀሙበት ቀን መውጫ የሚባል የለም ቀን እስኪያልፍ ድረስ አንገት እንድፋ ምናም የሚባል ነገር አለ ምን ማለት ነው ቀን እስኪያልፍ ብቻ ትሁቱን ቀን የመጣ ቀን ቀና ብለ ትሸሻና ሳብጠ ትመታበይ ትችላለህ ነው ነገሩ በእግዚአብሔር ፊት ግን ቀን እስኪያልፍ ብሎ ነገር የለም ቀኑ የሚያልፈው ጌታ ሲመጣ ቀኑ የሚያልፈው እኛ ወደ ጌታ ስንሄድ ነው የምድሩ ቀን ማለት ነው በጌታ ጉያ ውስጥ ግን መኖራችን ለዘላለም ይቀጥላል ሰው ደግሞ ከመከራ ሸሽቶ ወደ ክብር ከገባ በኋላ እንዴት መከራን ይናፍቃል ድሮልጆቾነን የተማረው ትብር ነበር ከዚህ ትብ ምሳሌ ተናግሬዋለሁ ሁለተኛ ክፍል ወይ ሶስተኛ ክፍል ያነበብነው እኛ ዘመን ያማርኛ መጽሐፍ ላይ በግጥም ፋኖስና ብርጭቆ ሚል ምናልባት የዛን ጊዜ ተማራችሁ ወይ ከዛም በኋላ መጽሐፉን ያነበባችሁ ታውቁት ይሆናልና በጣም የሚነካ በሚስብ መልክ ነው ግጥሙ ፋኖስና ብርጭቆ ፋኖስ ታካላችሁ ፋኖስ ገጠር ውስጥ እንደ ኩራዝ የሚበራው ነው ልዩነቱ ምንድነው ይሄኛው የሚበራው ብርጭቆ የሚከብነው ስላለ ማንተት ያውን ዛችሁ መንገድ ላይ መሄድ ትችላላችሁ አይ ንፋስ እንደ ሻማ እንደ ኩራዝ አያጠፋም እና ፋኖሱ መብራቱ ከብርጭቆ ጋር መጣላት ጀመረ እና በግጥም ምን ይለዋል አንተ ብርጭቆ ዞር በል ከፊቴ ለዓለም ላብራበት ያው ይያብራው ነው ሰዎች በብርሃኔ ደስ እየተሰኙ ነው ብርሃኔ ደሞ ሩቅ እስከ ምድር ጫፍ እንዳይሄድ አንተ ተደንቅረህ ከልልከ ዞር ብትልልኝ እኮ እኔ ለዓለም አበራለሁ ብርጭቆ ደሞ የለም እኔ እዚህ ጋር ያለሁት ማብራት በተገባልክ እንድታበራ ዞር ብል ንፋስ ያጠፋ በፍጹም አጠፋኝም ዞር በልልኝ ብሎ ይሟገተዋል በግጥም ነው ዞር ሲልለት ንፋስ መጥቶ ድርግም አደረገ ታች አንዳንድ ጊዜ ዞር በልልን ሰፋ ልበልበት የምንለው የጌታን ክንድ ሳናቀው ከጌታ ክንድ ዞር አይባል የተዘጋም ቢመስል በእግዚአብሔር ክንድ ውስጥ ልክ ዳዊት እንዳለ አንዲት ቀን በቤት እንዳለ አንዲት ቀን የቤት ጠባቂ መሆን የመቅደሱ ጠባቂ መሆን እመርጣለሁ እንዳለ አንዲት ቀን በእግዚአብሔር ክብር ማደር የሚሻል እንደተመረጠ ባይመችም አጭካን ልሁን አላለም ሌዋዊም ልሁን አላለም ንጉስ ወኛም ደግሞ ታቦቱ ከዚህ ሲያመጣ እንደነበረው ነገር ላድርግ አላለም የመቅደሱ ዘበኛ በረኞች የሚባሉ አሉ የመቅደሱ ከሌዋዊ ማለት የመቅደሱ ዘበኛ ልሁን አንድ ቀን ያው ከዛ በኋላ ልሙት አንድ ቀን ካመረተ ከዛ በኋላ የምድር ዘመን አይኖራይ ነው ለምን ኃጢአትን ይሽራል እግዚአብሔር በሌለበት ስፍራ አላፋት ቀን 10 ሺህ ቀን ከመቀመጥ ወይ 10 ሺህ ቀን ከመቀመጥ ማለት ነው እና እነዚህ ሰዎች ልባቸው ከጌታ ጋር አልቀና ስለዚህ እግዚአብሔር መንፈስ ቅዱስ የሚናገረው መድኃኒታቸው እንደሆነ አዳኝ እንደሆነ አሰቡ ይላል ዛጋብ ያቆም ዋይ እንዲታው ወጡ ቆርጡ ገባቸው ከዚህ በኋላ አይወጡ ከዚህ በኋላ አይገሰግሱ ከዚህ በኋላ አይገደሉ ምን ልለበት ነገር ግን መንፈስ ቅዱስ ስለሚያቅ ምን ይላል በአፋቸው ብቻ ወደዱት ለምን ቀን ሲያልፍ ሊሄዱ ተዘጋጅተዋል ዝናብ ሲያባራ ሊወጡ ተዘጋጅተዋል በአፋቸው ብቻ ወደዱት ባንደበታቸው ዋሹበት ልባቸውም ከርሱ ጋራ አልቀናም በቃል ኪዳኑም አልተማመኑ ልባቸው ከእግዚአብሔር ጋር አልቀና እግዚአብሔር በተናገረው ቃል ኪዳን የሚመች ነው ከጌታ ጋር መሆን የሚያዋጣ ነው የጌታ ኪዳን የታመነች ነች ብለው አልተማመኑበትም ልክ እስራኤል ልጆች በምድረ በዳ ያስቸግሩ እንደነበረ ነፍሳችን ይህንን መና ተጸየፈች አይናችን እንኳን ማየት ተጸየፈችው ግራ ቀኝ ስናይ እሱን ብቻ ነው የምናየው አቤት ጥጋ አይናችን መጽሐፍ ቅዱስ ሲናገር የመላእክትን መና በሉ ይላል የመላእክት መና እኮ ነው የወረደላቸው
እሺ መላእክት መና በሉክ አለ መናፍቶች ይበላሉ ማለት በመጽሐፍ ቅዱስ ይሄንን ነው የሚናገረው ግን ያንን የመላእክት መና ነፍሳችን ተጸየፈችው ብለው የምድሩን ስጋ ናፈቁ የሰማዩን ተጠይፈው የምድሩ ዋጋ ያስከፍላል የምድሩ ክሳት ይለቃል የምድሩ የእግዚአብሔርን ክብር አያሳይ የሰማዩ ግን የጌታን ክብር ያሳያል የሰማዩ ብድራት የሰማዩ አያስቀስም የሰማዩ ጫማ አያስጠብም የሰማዩ እግር አያሳብጥም እግራቸው አላበጠም ነው የሚለው የሰማዩ አያጎሰቁልም ልባቸው ግን አልተገናኘም ከእግዚአብሔር ጋር ልባቸው በጌታ መንገድ ላይ አልሆነም ጌታን የፈለጉት አዳኝ እንዲሆን ብቻ ነው ጌታ እንዲሆን አይደለም አዳኝ እንዲሆን ወጥተው ልባቸው ነው የሆነ ነገር ሲጮባቸው እየገሰገሱ መተው ሊሸሸጉበትና በር ሊዘጉ ከዛ ድምጽ ሲጠፋ ደግሞ ወጥተው ሊዝናኑ ገሮች እንዲህ አይነት ህይወት ሰይጣን እንድንኖር ይፈልጋል ይሄም ሄድ መመለስ ያለ መርካት ህይወት ሄዶ ቀምሶ ጎሸም ሲደረጉ እንደገና መመለስ እንደገና በጌታ መንፈስ ሲጽናኑ ረፍ ሲሉ ሰላም ሲሞሉ በዚህ ሰላም ወጥቼ ዘና ልበል ማለት እንዲህ አይነት መመላለስ ክርስቲያን እንዲኖር ጠላት ይፈልጋል ይሄ የሚመጣው በእግዚአብሔር ኪዳን አለመተማመን የተነሳ ነው ልብን ከእግዚአብሔር መንገድ ላይ አለማድረግ የተነሳ ነው መንገዱን እንደሚገባ አለማሰብ ታምኮ ይገርማል ቅድም 119 ቁጥር 60 ላይ ነው ካነበብኩላችሁ ይሄንን ነው 59 ተኝነሰልሳ አሰቡት ይላል እዚህም ጋር እኮ አሰቡ ይላል እነዛና እነዚህ ግን ይለያያሉ እዚህኛው ላይ በአፋቸው ብቻ ዋሹበት ልባቸው ግን ከርሱ ጋር ይቀናል ነበር ምን ማለት ነው በልባቸው ከሱ ጋራ አልቀኑ አልሄዱ ደግሞ መንግስቲ ያመጻፉት ነስላቸው ልባቸው ለእግዚአብሔር ሎያል አልነበረ ለእግዚአብሔር የተሰጡ ታዛዦች ታማኝ አልነበሩ ሎያል አልነበረ ለእግዚአብሔር በልባቸው ሽፍቶች ናቸው በልባቸው አመጸኞች ናቸው ዝናብ ቆን ያሳደናቸው ዝናቡ እስኪቆም ነው የተጠላሉ ጌታ ግን ቸር ነው የሚቀርመው ነገር እግዚአብሔር ቃል ምን ይላል ግን ይሄ ምንም አድርገው ይላል እርሱ ግን ማሃሪ ነው ኃጢአታቸውንም ይቅር አላቸው አላጠፋቸውም ይላል ለምን እግዚአብሔር አምላክ ማሃሪ ስለሆነ ወገኖቼ የዛሬው መልእክት እግዚአብሔር መንፈስ የሰጠኝ ልባችንን በእግዚአብሔር መንገድ ላይ እናርከው ሐሳባችን በእግዚአብሔር መንገድ ላይ ይሁን ጳውሎስ እንዳለ ያለ ሐሳብ እንዳንሮጥ ንፋስን እንደሚጎሽም እንዳንሮጥ እየተመንን እንሂድ በመሆኑ ይሄ መንገድ የእግዚአብሔር መንገድ ነው ወይ ጌታ የሚያስፈልገኝ ለመጠለያ ብቻ ነው የእግዚአብሔር መንገድ ማስባትና እንሮጥባት አሳዳጅ ሲመጣ ብቻ ነው በመሰረቱ ወገኖች ከጌታ ጋር ሁሉ ቃል ከሆነ አሳዳጅ የለም እግዚአብሔር ሰው ዳዊት ሲዘምር በጭብ ከሱ ጥልቅ ብዙ ነገር ነው ምንም ማረው በመንፈስ ቅዱስ ጌታ እሱ በሱ ህይወት የተናገረ ነገር ጠላቴ ምን አለ አለ ጠብቁት አምላኩ አሁን ይተዋል ብሎ ጠብቁት አለ ጠላቴ ጠብቁ አለ ይወጣል አለ አምላኬ ወይ አንተ ግን አትተወኝ ጠላት ምን ብሏል አሁን እግዚአብሔር ይተዋል እንጠብቀው አሁን ይወጣል እናገኘዋለን እንጠብቀው ልክ የተዘጋ ሰው ገብቶ ሲሸሸግ በተዘጋ በር ውስጥ አስተዳደሮቹ ከፍቶ ሲወጣል አሁን እንጠብቀው እንደሚሉ ሲርባው ይወጣል የሆነ ነገር ሲፈልግ ይወጣል እንደሚሉ ግን የእግዚአብሔር ህልውና የእግዚአብሔር ማንነት የጌታ ጉያ የጌታ ጥላ ግን ውስጡ ምግብ ስላለው ረሃብ አያስወጣ መጠጥ ስላለው ጥማት አያስወጣ እርካታ ስላለው እርካታ ፍለጋ አያስወጣ የሚያስፈልገው ግን አንድ ነገር ነው ቁጭ ብለን እዛ ውስጥ እየኖርን ሐሳባችንን በመንገዱ ላይ ማድረግ ተመጨረሻ ማነብላችሁ ክፍል በጣም የምታውቁት ነው ሐጌ ምዕራፍ 1 ላይ ሐጌ ምዕራፍ 1 ላይ 5 እስከ 8 አነብላችኋል 5 እና 7 አንድ አይነት ቃል ምን ይላል አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል ልባችሁን በመንገዳችሁ ላይ አድርጉ ዘማችሁ ጥቂትም አገባችሁ በላችሁ ነገር ግን አልጠገባችሁ ጠጣችሁ ነገር ግን አልረካችሁ ለበሳችሁ ነገር ግን አልሞቃችሁ ደሞዙን የተቀበለ ሰው በቀዳዳ ከረጢት ውስጥ ያደርገው ዘንድ ደሞዙን ተቀበለ ይልና ቁጥር 7 አሁን ደግሞ እንደ አምስተኛው ቁጥር የሰራዊት ጌታ እግዚአብሔር እንዲህ ይላል ልባችሁን በመንገዳችሁ ላይ አድርጉ ወደ ተራራው ውጡ እንጨትንም አምጡ ቤቱንም ስሩ እኔም በርሱ ደስ ይለኛል እኔም እመሰገናለሁ ይላል የሰራዊት ጌታ እግዚአብሔር ይላል ልባርጉ ሁለት ጊዜ ልባችሁን በመንገዳችሁ ላይ አድርጉ ይላል የመልእክቴ መጠቅለያ
መጀመሪያ ልባችንን በጌታ መንገድ ላይ ስናደርግ በትክክል ስናደርግ በትክክል ስናስበው ቅድም የእስራኤል ልጆች እንዳደረጉት በልባቸው ሎያል አልነበሩ ባፋቸው ግን ዋሹበት እንደሚል የእግዚአብሔር ቃል እንደዛ እንዳንሆን ከዋሸንም እንዋሸው ራሳችንን ካጣለንም እናጣለው ራሳችን መሆኑ እንዲገባን በጌታ መንገድ ውስጥ ስንሆን ኪሳራውና ትርፉን እናለየዋል። የትልቅ ማስተዋል አስበው በፊት ነው የሚለው። በፊት የሆነውን ነገር አስበው 5 ቁጥር ልባችሁም በመንገዳችሁ ላይ አድርጉ ይልና ከቁጥር 6 ጀምሮ የሚናገረው ምንድን ነው? ብዙ ዘራችሁ ግን ጥቂት አገባችሁ፣ በላችሁ አልጠገባችሁ፣ ጠጣችሁ አልረካችሁ፣ ለበሳችሁ አልሞቃችሁ፣ ደሞዝ ተቀበላችሁ ግን በቀጣዳ ኪስ ውስጥ ደሞዙን እንደሚከትሰው ደሞዙን ልትጠቀሙበት እጃችሁ መልሳችሁ ከቱ የለም። ይሄ ለምን ሆነ? ይሄንን አስቡት ይላል። ለምንድን ነው በጌታ መንገድ ላይ ሆነን ይሄንን ይመጣልን? ይሄን ማሰብ ያለብን ከመንገዱ ውጪ በነበርንበት ጊዜ እንደዛ እንደነበርን፣ አሁን ደግሞ ሁሉ ነገር አልፏል እዚህ ጋር ሰፍቶልኛል ሞልቶልኛል ብለን አስበን እንውጣ ብንል ያው ብርድ ያው ራቁትነት ያው አለመርካት ያው አለመጥገብ ያው ድህነት እንደሚጠብቀን እንድንረዳ ነው። የትልቅ ማስተዋል። ለዚህ ነው ከእግዚአብሔር ሰው ዳዊት በጣም የሚያስደንቅ ህይወት የኖረው። ሁል ጊዜ እረኝነቱን አይረሳ። ለሜልኮል ከአባትሽ ቤት የመረጠኝ ከመንግስትን ከሱ የወሰደ ከእረኝነት ያወጣኝ ለኔና ለአባቴ ቤት ይህንን ያደረገልኝ እግዚአብሔር ይመስገን። በፊቱ ዘፍኛለሁ። መና ከዚህ በላይ ናቀኝ፣ እንደውም የተናቆናሉ ከዚህ በላይ እዘፍናለሁ። አሁንም ማለት ማንነቱን ቆጥሮ ለተያ ሳሙኤልም ላይ ሲናገር ምራብ 7 ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድር ነው? ቢቆፈር ቢጠየቅ እኮ ወደ ኋላ ብታዩ የሚታይ ነገር አለ። ለምንድን ነው እግዚአብሔር ንጹህ ነገር ያልመረጠው? ወደ ዳዊት እኮ 2-3 ስቴፕ ወደ ኋላ ስትሄዱ እና 4ኛ ስትመለሱ ሞአባዊና ኢያሪኮዊ ታገኛላችሁ። ሩትንና ራብን ብዙ አይደል የምትሄዱ? 3 እና 4 ወደ ኋላ ስትመለሱ እኔ ምንድን ነኝ? እያሪኳዊነት አለብኝ። እኔ ምንድን ነኝ? ሞአባዊነት አለብኝ። ወደ እግዚአብሔር ቤት እስከ 7 ትውልድ እንዳይገባ የተባለው ዘር አለብኝ። ለዘላለም እንዲጠፋ መሰረቱን ያቆመ የበኩር ልጁ እንዲሞት በሮቹን ሲያቆም 2ኛ ልጁ እንዲሞት መርገም የተነገረባትና በእግዚአብሔር ኃይል መለኮት ኃይል የፈረሰችው ኢያሪኮዊነት አለብኝ። ይቆጠር ከተባለ ይበተን ከተባለ ከሚሊዮኖች ተሰልፌ ቢሆን አንድ የመጨረሻው ሚሊዮንኛ ነው የምቆመው። ቤቴስ ምንድን ነው? ይህንን አይረሳም ዳዊት። አይቆፈስም። ቢወጣ ብርድ እንደሆነ ያውቃል። ቢወጣ ራቁትነት እንደሆነ ያውቃል። ዳዊትን ዳዊት ያደረገው የሰራዊት ጌታ እግዚአብሔር ብቻ ነው። ሌላ ነገር አይደለም። ምንም አይደለም። ዳዊትን ዳዊት ያደረገው አምላካችን እግዚአብሔር ብቻ ነው። ስለዚህ በጌታ ውስጥ ስንሆን ወገኖች ላለመታለል መቁጠር ጥሩ ነው። በፊት የነበርንበትን መቁጠር። ይሄ እኮ ትልቅ ማስተዋል። አንዳንዱ ይዘገንን ይሆናል። እየዘገነንን መቁጠር ጥሩ ነው። ለምን? ነገ ገብተን የሚዘገንነን ነገር ከመድገም። ስለዚህ ምን እንላለን? አሃ እዚሁ ጋር ዘጋጭ ነው። አጩ ቁጥር 7 ላይ ደግሞ አሁን ልባችሁ በመንገዳችሁ ላይ አድርጉ ብሎ አሁን ደግሞ መንገድ የምታስቡት ይሄንን ነው አለ። ያኛውን ካሰባችሁ በኋላ እዚህ ስትኖሩ ስራ ፈታደላችሁ። ወደ ተራራው ጡ እንጨትንም አምጡ ይህንንም ቤት ስሩ። እኔም በዛ ደስ ይለኛል እመሰገናለሁ ይላል የሰራዊት ጌታ እግዚአብሔር ይላል። ጌታ እየተመሰገነው የእግዚአብሔርን ቤት የሚሰራ ለእግዚአብሔር ለእግዚአብሔር ምስጋና እግዚአብሔር እንዲመሰገን ምክንያት ይሆን። እግዚአብሔርን የሚያስደስት ሰው ምን አይነት ሰው ነው ብትሉ ልቡን በመንገዱ ላይ አድርጎ ውጪ ያለውን ብርድና ራቁትነት አስቦ አውጥቶ አግብቶ እርግፍ አድርጎ ላይመለስበት ዳግም ላያየው ላይመላለስ ወስኖ የእግዚአብሔርን ቤት ሊሰራ የጨከነ ሰው። ጌታ እንድንሆን የሚፈልገው ወገኖቼ እንደዛ ነው። አንድ ወደፊት አንድ ወደኋላ አንድ ወደፊት አንድ ወደኋላ ያለን በአመቱ መጀመሪያ በአስካመቱ መጨረሻ አንድ አይነት ቦታ ላይ እንድንሆን አይደለም ጌታ። ምንም አይደል አንድ ጊዜ ወላ ላይ ይችላል ግን 3 ወደፊት ሄደን አንድ ወደኋላ ብንመለስ
የሚቀጥለው ቀን 3 ወደፊት ወደን ሁለት ወደኋላ ብንመለስ የሚቀጥለው ቀን 3 ወደፊት ወደን ሁለት ወደኋላ ብንመለስ በ3 ቀን ውስጥ 6 ወደፊት ሄደናል ማለት አንድ ወደፊት አንድ ወደኋላ ግን ከሆነ አንዳንድ ጊዜ ደግሞ ያሳዝናል አንድ ወደፊት ሁለት ወደኋላ ይሆናል ልባችሁም በመገዳችሁ ላይ አድርጉ ጀመሪያ ስጀምር ያነበብኩትን ቃል አነብና እንጸልያለን ስለ መንገዶችህ አሰብኩ እግሬንም ወደ ምስክሮችህ መለሱ ትእዛዝህን ለመጠበቅ ጨከሙ አልዘገየሁም ዛሬንና እናንተ እስቲ ይህንን እንበል ትእዛዝህን ለመጠበቅ ጨከሙ አልዘገየሁም ለምን ስለ መንገዶችህ አስብ ያለሁና ጌታ ሁለት ነገር አስቡ ብሎናል አንደኛ በውጭ ያለውን እኛም ኤክስፒሪየንስ ያደረግነው ነገር ሌሎች ዛሬ እየተጨነቁበት ያለውን ነገር መውጫጡበትን ነገር እንድናስብ ሁለተኛ ደግሞ እዚያ ከጌታ ጋር ስንኖር ጌታ የሰጠንና ልናደርግ የተገባው ነገር እንድናስብ ይሄ ከሆነ እግዚአብሔር አምላክ በእኛ ደስ ይሰኛል ደግሞ ይመሰገናል እኔና እናንተ ደግሞ ከሁሉ እንባረካለን እንለመልማለን የእግዚአብሔር ሐሳብ በሕይወታችን ይፈጸማል ጌታ ደስ ይላል ማለት እኮ ጌታ ከበረ ማለት ነው ኢየሱስ ሲከብር ክብሩ ይመጣል ኢየሱስ ሲከብር ማደሪያውን ያከብራል የክብሬን ቤት አከብራለሁ ያለው የክብሬን ቤት አከብራለሁ ማለት የክብሬ ቤት ሲከብር እኔ አከብራለሁ የክብሬ ቤት ሲከብር እኔ አከብራለሁ ክብሬ ብሎ ከጠራን ቤት ጌታ ከብሮበታል ማለት ነው አያችሁ ያን ቤት እንዳረጋው ነው ምንሻለ አከብራለሁ እግዚአብሔር አምላክ የሚያከብረን ይሄ ሲሆን ነው እንጸልያለን ጌታ ሆይ ተናግረኛል ወደፊት ወደኋላ